አመሰግናለሁ። እና አሻም የሚባለው የሬዲዮ ፕሮግራም ኢትዮጵያዊነትና ባህልን በጣም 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 ደህና አድርጎ ነው የሚያቀነቅነው። እንደውም መትዝ ይለኛል የዛሬ ዓመት ከምናምን ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ መጥተው ወደ ስልጣን መጥተው ኢትዮጵያ ኢትዮጵያ ሲሉ ለነገሩ በሏት ወደ ኢትዮጵያ በሚለው ልናስተው እንችላለን። ኢትዮጵያ ኢትዮጵያ ሲሉ እናንተን ኮርጆ ነው እንዴ ዶክተር አብይ ኢትዮጵያ ኢትዮጵያ ያለው ይሉ ነበረ። ምክንያቱም እኛ የዛሬ 5 ዓመት አሻም አሻም እያለ ይመጣና ኢትዮጵያዊነትና ባህል ላይ ያተኮረ ፕሮግራም ነው የሚለው እና እንደዛ ነበር የሚለው። አሁን ኢትዮጵያውያን በገዛ ስራቸው በገዛ የስራ ፈጠራቸው የሚሰሯቸውን ስራዎች ባህላችንንም ማንነታችንንም ትውፊታችንንም ሃይማኖቶቻችንንም ብሔረሰቦቹንም ሁሉንም በአንድነት አንዲት ኢትዮጵያ በሚል የበለጠ በማቀንቀን የሚታወቅ ፕሮግራም ነው እና እነዚህ 2 ቁጥር ይሆን 1 ቁጥር የሚባሉ ሚስማሮች ናቸው። በጣም የሚገርመው እንግዲህ ቁጥራቸውን ወደፊት ቆጥረን እናሳውቅ ይሆናል እንጂ በሚስማሮች ናቸው ጣውላ ላይ ተሰካክተው ይሄ ቅርጽ የወጣው። ሚስማሮቹ ደግሞ የተገናኙት በክሮች ነው። እንግዲህ የኢካሽን ቀለሞችም ተጠቅመው ነው ይህን ነገር የሰሩት እና እጅግ በጣም ይገርማል እና ተገናኘ የምላችሁ እኛ ቅድም አረንጓዴ ቢጫ ቀይ ለብሳችሁ መጣችሁ። እንግዲህ ምናልባት ከምን እንደሆነ ኢትዮጵያዊነትን በጣም ስለሚወድ አሻም ስለሚያደንቅም ስለሚያከብርም ይህንን አድርጋችሁ መምጣታችሁ እየገረመን እንደገና ደግሞ ኢትዮጵያዊ ቀለም ያለው ወይም ደግሞ በኢትዮጵያውያን በእጅ ፈጠራ የሆነ ስራ ለእኛ ማበርከታችሁ በጣም የሚገርም እና የሚደንቅ ነገር ነው። መድኃኔዓለም የእጃችሁን ይስጣችሁ። ክፋት አይደለም የእጃችሁን ስል የእጃችሁን በበጎ ማለት ነው፣ በበጎ ማለት ነው። እና በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ስንት ተማሪዎች ተመረቁ? 45 ተማሪዎች ናቸው የተመረቁት። 6 ወራት ነው የተማሩት። እነዚህ ተማሪዎቹ ያው ኦልሞስት ከዲፕሎማ ጀምሮ እስከ ፒኤችዲ ድረስ ያላቸው የራሳቸውን ትምህርት የተማሩ በተለያዩ ሙያ ውስጥ ከጋዜጠኝነት ውጭ የሆኑ ትምህርት የተማሩ ናቸው። ሁሉም ተማሪዎች በሚባል ደረጃ በፍላጎት ነው። እኛ በሬዲዮ ብቻ ነበር ማስታወቂያ የነገር ነው ፍላጎት እና ተነሳሽነት ይዘው ነው የመጡት። ብዙዎቹ ጋዜጠኛ መሆን መፈለግ ሳይሆን የጋዜጠኝነት አካባቢ ያሉ ነገሮች ምን ይመስላሉ የሚለውን ነገር ለማወቅ ነው በዋነኛ ነገር የመጡት። ቅድም እዛ መድረክ ላይ ሲባል እንደነበረው አድማጭ ናቸው፣ ግን በጋዜጠኝነት ውስጥ ስራው ምንድን ነው የሚመስለው፣ እንዴት ነው የሚሰራው፣ የስቱዲዮ ድባብ፣ የጋዜጠኝነት ስራዎች ስሜቶች ምን ይመስላሉ የሚለውን ነገር ለማወቅ ነው የመጡት እና በዛ ስሜት በጣም ጥቂቶች ደግሞ ጋዜጠኛ መሆንም ይፈልጋሉ። በጣም ክሪቲሳይዝ ያደርጋሉ ጋዜጠኝነትን፣ የሚተቸዋሉ፣ ጠንካራና ደካማ እና ጎኑን የሚያወሩ አሉ። ጋዜጠኝነት እየተሰራ ነው ብለውም የማያምኑ አሉ እና ቢያንስ ይህንን እውቀት እያወቅን ጋዜጠኝነት እኛ ሀገር ምንድን ነው የሚመስለው የሚለውን ነገር ለማወቅ አስበው የመጡ ናቸው እና በዛ በጣም ብዙ ተሞክሮች ነው ከቲዮሪ ይልቅ ጋዜጠኝነት ቲዮሪ በጣም ብዙ ነው። ከዛ ይልቅ ሚዲያ ውስጥ ሲገባ የሚያጋጥሙ ቻሌንጆች፣ ፈተናዎች፣ ጠንካራ ደካማ ጎኖች ምን እንደሚመስሉ፣ የአድማጭ ስሜቶች፣ የጋዜጠኝነት ስሜቶችን በደንብ አድርገን ለማሰልጠን የሞከር ነው። በመጠኑ ነው ቲዎሪውን የተማሩት ማለት ነው እና ይሄ ፈተናው የጋዜጠኝነት ፈተናዎቹ የመሳሰሉ ነገሮች እንዲያውቁ ያደረግ ነው። ምክንያቱም በጣም ከልብ አፍቅሮት ጋዜጠኝነትን ገብቶ መስራት የሚፈልግ ግን ፈተናዎቹን መወጣት የማይችል ሰው ስለሚኖር ፈተና በጣም ብዙ ፈተናዎች አሉ። አሁን ለምሳሌ በምርመራ ጋዜጠኝነት ውስጥ እንደ ካሳ ያሉ ጋዜጠኞች በሽጉጥ በጥይት ለመመታት እስከተሰነዘረባቸው ድረስ ያሉ ፈተናዎች ሁሉ ተነግረናቸዋል እና እንዲህ አይነት ፈተናዎችን ስነግራቸው ቢያንስ ገብተን እንስራበት ወይስ ደግሞ ዳር እንዲህ አይነት ፈተና ማካከል ይህን ፈተና አልችልም ብሎ እንዲያውቁ ጭምር ነው ስናደርጋቸው ነበር። ምናልባትም ከጊዜው ማጠርጋና ከእውቀት የታነጹ መምህራኖች ከማስተማር ጋር ተያይዞ ሊነሱ የሚችሉ ጥያቄዎች ይኖራሉ። ምክንያቱም ዩኒቨርሲቲዎች ረዥም ጊዜ ቆይተው የስነ ምግባር ችግር አለባቸው፣ ገለልተኝነት አይታይባቸው ይባላል። ከዚህ ጊዜ ከዚህ አንጻር ቆንጆ ሀሳብ ነው ያሳሹ እና ምንድን መሰለሽ፣ አሁን እኛ ጋዜጠኝነት ሲሰራ በሙያ እንዲሰራ ፈልጋል። ለምሳሌ ሕክምና ሙያ ላይ የሚሰራ ጋዜጠኝነት የሕክምና እውቀት ሳይሆን አሁን ለምሳሌ እኔ ጋዜጠኛ ነኝ፣ ግን የሕክምና ባለሙያ ነኝ። የሕክምና ጉዳይ ግን አንዳንዴ ያነሳል። ባህልም ላይም ሌሎች ነገሮች ላይም በሙያ ላይ የተመሰረተ ስራ እንዲሰሩ እንፈልጋለን። ከዛ አንጻር እነሱ ይጠይቁናል። አጭር ጊዜ መሆኑ እንዳለ ሆኖ ግን እንዴት ነው ጋዜጠኝነት የምንሰራው በዚህ አጭር ጊዜ ስልጠና ብለው ያስባሉ። እኛ ባላቸው እውቀት ላይ የጋዜጠኝነቱን የስራውን የአሰራሩ መንገድ ነው የምናሰራቸው። ምክንያቱም ሐኪሙ የህክምና ጉዳዮችን በሚዲያ ላይ እንዴት እንደሚያወራ ስንነግረው
የፎክሎር ተማሪው ባህልን ተፈጥሮን ምን እንዴት አድርጎ በሚዲያ ላይ እንደሚያወራ መንገዱ እንደሚጽፍ እንዴት ያለ መንገድ ስክሪፕት ራይቲንግ ድምጽ አወጣጡ ይሄ ማህበረሰብን አንደኛውን አስቀይሞ አንደኛውን አስደስቶ እንዳይሰራ የሚያደርጉባቸው መንገዶች እንዲህ ነገሮች ነግራቸዋለሁ። ምክንያቱም ዕውቀት አለ፣ ህክምና ዕውቀት ያለው አለ፣ ኢንጂነሪንግ ዕውቀት ያለው አለ፣ የህግ ዕውቀት ያለው አለ። እነዚህ ዕውቀቶቻቸው ላይ ያቀራረብ መንገዱን ነው እኛ ስንነግራቸው የነበረው። ከዚህ አንጻር እርግጥ ነው አጭር ነው ጊዜው፣ ግን በዚች አጭር ጊዜ ያንን መንገድ ስንነግራቸው ያላቸውን ዕውቀት ነው ሄደው ፕሬዘንት የሚያደርጉት። ከዚህ አንጻር ይህን እንዳይቸገሩ አድርገን ነው እንግዲህ አሁን ለ25ኛ ጊዜ የሚለው እንዴት መሰለህ፣ እንግዲህ በነገራችን ላይ ኢካሽ ይሄንን ኃላፊነት የወሰደው እና አሁንም እንደዚህ ወደ ሚዲያም ከፋሩ ጋር መጣው 24ን ዙሪያ ሰለጠነው ሌላ ተቋም ነው። ከሱ ተቋም ጋር እንግዲህ አሁን አብርሃም ሲመራው የነበረው ተቋም ጋር ነው ኢንተግሬት ያደረግነው። በ25ኛው ዙር ላይ ነው ኢካሽ የተቀላቀለው። ኢካሽ ሲቀላቀል ግን ዝም ብሎ እንደዚሁ በተደበቀና በተሸፈነ መንገድ እንዲቆይ አልፈልግም። 24 ዙር ሚዲያ ላይ ያልታወቀ ስልጠና በአንድ ዙር እንዲታወቅና የበለጠ ሰው እንዴት እንደምናፈራ ለማሳየት ፈልገን ነው። ጊራራ ሚዲያ የሚባል ተቋም ነበረ ሲያሰለጥን የነበረው። ጥሩ መንገድ ነበር። እንደ አሰልጣኝ ሆነንም ከኛ ተሳትፈን ነበር፣ ከኢካሽ ተሳተፍን ልጆች ነበርን። ስለዚህ ይህንን ለምን እንድን ነው ከፍ ማናደርገው? ምክንያቱም ኢካሽ አንደኛ የማሰልጠን ፈቃድ አለው። ኢካሽ የመማከር ስልጠናና ፕሮሞሽን ስለሚል የማሰልጠን ፈቃድ አለው። ይህ ፈቃዱ ደግሞ ከጊራራ ይልቅ ወደ መድረክ ለመውጣት እድል አለው። ምክንያቱም የስልጠና ፈቃድ ስላለው አሁን የስልጠናው እውቅና እንጂ ፈቃድማ አላለ። ስለዚህ ከዚህ አንጻር ለምንድን ነው የማንወጣው ብለን በዚህ መንገድ ነው መተን 25ኛ የሚለውንም የጊራራን ስራ ወደኋላ ላለመሸፈል ብለን እንጂ እንደ ኢካሽ የመጀመሪያ ነው። እንደ ጊራራ ግን 25ኛ ዞር ቆንጆ መንገድ ላይ ነው። አሁን ካሪኩለም እየቀረጽ ነው። የምንቀርጸው ካሪኩለም የስድስት ወር ብቻ ሳይሆን የአመት ከዛ ቀጥሎ ደግሞ ከፍ እያለ እንግዲህ አሁን በአሁኑ ባለው የትምህርት ፖሊሲ ደረጃ እንግዲህ 10 ሲደመር 2 ምናምን ነው ድሮ ዲፕሎማ ዲግሪ እንደሚባለው ማለት ነው። በተቻለን አቅም በትምህርት ጽህፈት ቤቶች የማስመዝገብ ፕሮሰስ ጀምረናል። አስመዝግበን የኮሌጅ ማለት መጀመሪያ ቢያንስ የሰርተፍኬት ወይም እውቅና እንዲሰጥ እናደርግና ከዚህ እውቅና በኋላ ደግሞ በስነ ስርዓት የኮሌጅ ስታንዳርድ ያሟላ ተቋም እንዲሆን እንፈልጋለን። ያው አጋጣሚ ሆኖ ኢካሽ ፕሮሞሽን በጣም ብዙ መጽሐፍትም ማቴሪያልም አለው። ለሚዲያ የሚሆኑ ማቴሪያሎች በደንብ ነው ያሉት። እነዚህ ማቴሪያሎች ለብሮድካስትም ለፕሪንትም የሚሆኑ ማቴሪያሎች ናቸው። ኦልሬዲ በመጽሐፍት በላይብረሪ ደረጃ የተሟላ ነገር አለን ማለት እንችላለን። በማቴሪያልም ደረጃ የቀረጻ ማቴሪያሎች፣ ስቱዲዮ ምናምን ሁሉ አለው ኢካሽ እና ሚዲያም አለው። ስለዚህ እነዚህን ለማድረግ የሚቸገርም ባለመሆኑ ምክንያት እነዚህን አሳይተን ቢያንስ የሰርተፍኬት እውቅና ከዛ ቀጥሎ ደግሞ ከፍ ያለውን ኮሌጅ ያሉ በተቻለን አቅም ቆንጆ ጋዜጠኛ የሚወጣበትን ተቋም የመስረት እንቅስቃሴ ላይ ነው። ካሪኩለሙ እያለቀ ነው የተሰራ ነው። እውነት ለመናገር አሁን እንግዲህ እንደ ፈተና የምናየው ነገር እንግዲህ አሁን መጀመሪያ ሚዲያዎች ያው የሚቀጥሯቸው ጋዜጠኞች የሚያሰራቸው ጋዜጠኞችን በእኛ ጋዜጠኞች አሁን በዚህ በተማሩት ተማሪዎች ቅድምም ጥናታዊ ስራ ሲያቀርቡ የነበሩ ልጆችን አይታችኋል። ምክንያቱም አሁን ጥናታዊ ስራውን ያቀረበችው ማስተርስ አላት በቢዝነስ አድሚኒስትሬሽን እንደዚ አይነት ነገር አላት እና ያሉ ፈተናዎችን ቢያንስ ተማሪዎቻችን እያወቁ አይደለም እንኳን እኛ ብዙ ፈተናዎች አሉ። በመንግስት ለሚዲያ የተሰጠው ትኩረት አለ። ሚዲያው በትክክል የሚዲያ ህግና ስርዓትን ጠብቆ እንዲሰራ ከማድረግ ይልቅ በፖለቲካ ጫና ውስጥ ያለ ሚዲያ እንደሆነ ይታወቃል። በተቻለን አቅመኛ እውነተኛ የሆነ ጋዜጠኛ የመፍጠር አጋጣሚ ሆኖ እንግዲህ በተቋሙ ከመሰረታት ሰዎች መካከል በጋዜጠኝነት ከዩኒቨርሲቲ የተመረቅንም ስላለን ዓለም አቀፍ የሚዲያ ህጉን እናውቀዋለን እና ከዛ አንጻር በመንግስት አካባቢ የሚታዩ ክፍተቶችን እንደ መስተዋት ሆኖ የሚያሳይ ጋዜጠኛ የመፍጠር ነው እና ብዙ ፈተና አለ። ስትጓዙ ጋዜጠኛ እንኳን ጋዜጠኛ ማሰልጠን ቀርቶ ጋዜጠኛ ለማሰራት የሚያስችል መደላደል የለም አይደለ? ይሄንን መደላደል ግን ማስተካከል የሚችል ነገር እንሞክራለን እና ፈተናዎች አሉ። ፈተናዎቹ ግን በተቻለን አቅም እኛ በፕሮፌሽናል ሙያዊ በሆነ መንገድ ጠይቀን የስልጠናውን ፈቃድ በደንብ አድርገን እውቅናው ካገኘን በኋላ አብረን እንጋፈጠዋለን ብለን እናስባለን። ምክንያቱም በየሚዲያው በተቻለን አቅም አሁን ሌላኛው እየሰራን ያለነው ነገር በነገራችን ላይ ለየሚዲያዎቹ ደብዳቤ ልንጽፍ ፈልገናል። ምክንያቱም በየሚዲያዎቹ ያሉ ጋዜጠኞች ስልጠና እንዲያገኙ ይፈልጋል እና ሚዲያዎቹ የሚፈቅዱልን ከሆነ በየሚዲያው እየሄደ ስልጠናዎችን የመስጠት ሀሳብ አለን። ይህንን ሀሳብ ለሁለት ሚዲያዎች በወዲሁ አሳውቀናል። የሚፈቅዱልን ከሆነ ስልጠናውን ለጋዜጠኞቻቸው ልንሰጥ፣ ምክንያቱም ጋዜጠኞች አፕዴት ካልሆኑ ኮምፒውተር እንኳን አፕዴት ይሆናል በአንቲቫይረስ በምናምን አለ። እንደዛ ጋዜጠኞች አፕዴት የሚሆኑበትን መንገድም ለመስራት ነው ሙያዊ ሆነ የተንቀሳቀስ ያለ መማር የሚፈልጉ በርካታ ልጆች
እንግዲህ ቀደም ተማሪዎችም ስለ ነበር መማር የሚፈልጉት እነሱ ለማናገርኛ አንድ ባለች ሚዲያ ብቻ ባስተዋወቅ ነው እንዴ ተማሪ ተገኘ። አሁን እነዚህ 45ቶቹም አሁን ሌላ እየተማሩ ያሉ ሌሎችም ዙሮች አሉ። በልዩነት ደግሞ ስፖርት ብቻ የሚሰለጥኑ ማለት ነው። እንግዲህ ለመስሎ ማለት ነው እየሰለጠኑ ያሉትና ወርሃዊ ክፍያው እኛ ያደረግነው አሁን 400 ወርሃዊ ክፍያ ያደረግነው 450 ብር ነው። ይሄ ብዙዎቹ እንደውም ይደነግጣሉ እንዴ እንደዚህ አይነት ክፍያ አለ በዚህ ዘመን ኬጂ እንኳን ስንት ብር ገብቷል ብሎ ይላሉ። ይህን ነገር እንቀበልና ለትምህርት ቤት የመንግስት ቤት ተከራይተን የሚሰራው ለትምህርት ቤት ኪራይና ለመምህራን ነው። በእርግጥ በጣም በርካታ መምህራን ምንም ነገር አይቀበልም። ያው በጓደኝነትም በወዳጅነትም ስለሚመጡ ጭምር ማለት ነው እና ተማሪዎቹ በጣም በደስታ በነፃ እንደመማር ነው የሚቆጥሩት ተማሪዎቹ። ግን እኛ ቢያንስ ኃላፊነት ስንወስድ እንደው በቃ ይሄ ሪስፖንሲብል የሆነ ዜጋ መፍጠር ወደፊት ደግሞ ኮሌጅ ምንም ስለሆነ በዛ ስታንዳርድ ማስቀጠላችን ስለማይቀር በየረጅም ጊዜ ሀሳባችን ነው በወዲሁ መስዋዕትነት እየከፈልን እያስኬድን ያለ ነው እና ያው በጣም ቀላል ነው። ግን አሁን በሚቀጥለው ዙር ምንድን ነው የምናደርገው በየሚዲያዎቹ ማስታወቂያ እያስነገርን ልክ አሁን ኢቬንቶችን በምናስተዋውቅበት መንገድ በየሚዲያዎቹ ማስታወቂያዎችን እያስነገርን የሚማሩ ተማሪዎችን የማስመጣት ሀሳብ አለ። ምክንያቱም በአንድ ጣቢያ ብቻ በተነገረ መልእክት ነው መስሎች ያሉት እና የበለጠ ደግሞ የተለያዩ ሚዲያዎችን መልእክቱን በማሳወቅ እንዲመጡ የማድረግ እና ይህንን ለስሜት የሚሰድ የመስራት ስራ ነው ያሰብ ታስሽ ከዚህ ወጣ ያለ ጥያቄ በአሻም ዙሪያ ትንሽ እስኪ ምናምን። ምክንያቱም አሻም ቲቪ የካሳውን አሰብ ሀሳብ የነበረው በርካታ ሀሳብ ከኔ ጀምሮ ማለት ነው ልጅ ጎብዟል እንደዚህ ቲቪ እስከ መጀመር ደረጃ ደረሰ ብዬ ብዙ ጊዜ ለብዙ ጓደኞች ያ ነበር እና እንደው ስለ አሻም ቲቪ እና ስለ አሻም ሬዲዮ ብታወራ። ምክንያቱም አሻም ሬዲዮ ከአምስት ዓመት በፊት ነው የነበረም የምናውቀው እና ስለዚህ እንደው እዚህ ላይ እንደው ብናወራ እና ህብረተሰቡም ቢያውቀው ለአንተም ቢያቀልህ እና እስኪ እዚህ ላይ ብታነሳልን። ጥሩ ሀሳብ ነው። ምንድን ነው እንግዲህ ያው አሻም እንዳልከው እኛ አምስት ዓመት ሰርተናል። ከ2006 ጳጉሜ 5 ጀምሮ አየር ላይ ውለናል። ከብስራት ኤፍኤም ጋር ደግሞ ከሐምሌ 2006 ጀምሮ ነው ውል ፈጽመን አሻም የሚባለው ፕሮግራም እያዘጋጀን ያለ ነው። ይህን እያዘጋጀን መጥቶ ነው እንግዲህ አሁን 2010 ላይ ቴሌቪዥን ጣቢያ የሚከፍቱ ሰዎች አሻም የሚባል ቴሌቪዥን ለመክፈት ወደ አይምሮ አይነበት ሲሄዱ እኛ ብዙ ጊዜ እንግዲህ ቅድምም እንደምለው በጣም ፕሮፌሽናል በሆነ መንገድ ለመጓዝ እንፈልጋለን እና ወደ አይምሮ አይነበት ሄደን አስመዝግበነዋል። ስያሜው ስሙ በቴሌቪዥንም በሬዲዮንም በዌብም በፕሪንትም ለሚሰራ የሚዲያ ስራ አሻም የሚለው የኢካሽ ብቻ እንዲሆን በአይምሮ አይነበት አስመዝግበናል እና ልክ አሻም ቴሌቪዥኖች ወደ አይምሮ አይነበት በሚሄዱ ሰዓት ተይዟል ስሙ ተብሎ ተነገራቸው። ስሙ በመያዙ ምክንያት ማን እንደሆነ ኢንፎርሜሽን አፈላለጉና ደወሉልን። እኛ ደውለው ሲጠይቁን እንደዚህ እንደዚህ ነው በመያዙ ስለሰማን ነውና እኛ ደግሞ ኦልሬዲ ሙከራ ስርጭት እየጀመርን ስለሆነ እናወራና እንነጋገርና እንደራደር ብለውን ነበር። ያው መቼም ረጅም ለመጓዝ ባናስብ አናስመዘግብም። ወደፊት እኛ የራሳችን ሬዲዮ የራሳችን ቴሌቪዥን እንዲኖረን እንፈልጋለን። ስለዚህ ባለፋ ጥሩ ነው። ምንም ውላ ያስፈልገናል። ምክንያቱም እኛ ነገ የምንደርስበትን ሀሳብ ነው እናንተ አሁን እየጀመራችሁ ያላችሁት እና ታቁም ይሻላል ብለን ነበር። ደፍረው ሙከራ ስርጭቱን ጀመሩ። ከዛ እንግዲህ ያው ህጋዊ መንገድ መከተል ስለነበረብን ከህግ ባለሙያዎች ጋር በመመካከር 2-3 የማስጠንቀቂያ ጽሁፍ ላክንላቸው እንዲያቆሙ። የማስጠንቀቂያ ጽሁፉን መሰረት በማድረግ በአካልም ሄጄ ነው የተከራከር መተነጋግረን ነበር ቁጭ ብለን ከግሩም ዘለበ ጋር አንደኛው አባላቸው ስለሆነ ማለት ነው። ስንነጋገር በጣም ብዙ ገንዘብ እንዳወጡበት ስሙን ከውጭ ድርጅቶች ጋር ሁሉ ተዋውለው ሚዲያ ለመክፈት እንደተነጋገሩና ወደፊት የሚረዳቸው ሌላ ድርጅት ሌላ አካል ብዙ ገንዘብ እንደፈቀደላቸውና እነሱም አብሮ ለመስራት ውል እንደተዋዋሉ ቢያቆሙ እና ስሙን ቢሰርዙ እነሱን እነዛን አካላት እንደሸወዱ ማለት እንዴት መጀመሪያ በዚህ ስም ተዋውቃችሁን እንደገና ሌላ ስም ትቀይራላችሁ እንዳይባሉ በሚል ማቆም አንችልም። እንደውም ቃል በቃል ምንድን ነው ያለኝ ግሩም ዘነበ ስሙን ከምንተው ሚዲያውን ብንዘጋ ይቀለናል እስከመባል እስከማለት ነው የደረሰን። እና ምንድን ነው ስላቸው እንግዲህ እኛ ኦልሞስት ሚዲያውን ከመክፈታችን በፊት እስከ 10 ሚሊዮን ብር ወጪ አውጥተናል። ስለዚህ በዚህ ምክንያት እኛ ምንም እንትን ማለት አንችልም መቀየር አንችልም እንደፈለግ እስከ ህግ ድረስ መሄድ ይችላል አለ። ያው ጠበቆችን ገዛንና እኛ ወደ ህግ አወጣናቸው። እስከ ቅርብ ጊዜ ድረስ እንግዲህ ኦልሞስት አመት አልፎታል በነገራችን ላይ በክርክር ሂደት ያው ጠበቆች ወደ አምስተኛ ጠበቃ ነው
ማን ነው አምስተኛ ዳኛ ነው ተቀጥሮ በነገራችን ላይ እዚህ ጋር እንደውም በጣም ትልቅ ክፍተት ያየሁት መንግስት ላይ ነው። ዳኞችን በየጊዜው ለምን እንደሚቀያየር አልገባኝም። አምስት ዳኛ በዚህ ጉዳይ ብቻ አጋጥመናል እና አምስተኛው ዳኛ መጥቶ እንደውም አንድ ቆንጆ እርምጃ ተራመደልን። ምክንያቱም እንደነው እነሱ ልክ አሻም ቴሌቪዥን የሚለው ከኢንሳ ጋር ተፈራርመው ነበርና ከኢንሳ ጋር ተፈራርመናል። እኛ ስራው ረዲ እየጀመርንበት ባለበት ሁኔታ መሃል ላይ ነው አይምሮ አይነበት ፈቃድ የሰጠው። ስለዚህ እንደውም የኛ ነው መፍቱ ለሁሉ የመቃወሚያ ሐሳብ አቀረበው ነበርና የመቃወሚያ ሐሳቡ በቃ እነሱኛ ለከሷ አይገባቸው ሊያቆሙ ይገባል ከሳቸው ነው የመቃወሚያ ሐሳብ። እና ይሄኛው የመጨረሻው ተበቃ ባለፈው ወር መቃወሚያ ሐሳባቸውን ውድቅ አድርጓቸዋል። ይካሽ መፍቱ ነው መከሰስ ይችላል። በከሰሰበት ሂደት የጠየቀውን ጥያቄ እኛ ካሳም ጠይቀናል። በነገራችን ላይ በወቅቱ አንድ 8 ወር ካስተላለፉ በኋላ እስከ 1 ሚሊዮን ብር ካሳ ሁሉ ጠይቀናቸው ነበርና ይሄንን ካሳም ሆነ ሌሎች የክስ ጥያቄያችንን ማስቀጠል እንደምንችል ባለበት እንደሆን ፍርድ ቤቱ ወስኖልን አሁን ለታሳስ 4 ቀጠሮ አለ። ይሄኛው ቀጠሮ ላይ እንግዲህ ምናልባት አንደኛው እርምጃ እናያለን ብለን እናስባለን። ምክንያቱም 5 አመት መስራታችን ባይምራይ ንብረት ማስመዝገባችን አብዛኛው ማህበረሰብ የሚያቀው አሻም የሬዲዮ ፕሮግራሙን እንደሆነና የሬዲዮ ፕሮግራሙ አድጎ ቴሌቪዥን እንደከፈተ የሚያቀው ማህበረሰብ ሁሉ ስላለ በእማኞችም በማስረጃዎችም ከመንግስትም ከግል ድርጅቶችም ጋር ካለን ንግግር አንጻር እንግዲህ ከፈጣሪ ጋር የህግ የፍትህ መዛነፍ ካልተፈጠረ በስተቀር ባለቤትነቱ የኛ ነው። ይሄንን ፍትህ እናገኛለን ብዬ አስባለሁ። እና ይሄ ነው ሂደቱ ያለው። ሞቷንም ወስደዋታል አይደል? ሌላችንም ጉዳይ የምትለው አይ አልወሰዳት እሷን አልወሰዳት አልወሰዳት ማ ብሮድካስት ምን አለ ምል ፍቃድ ሲሰጥ ብሮድካስት ይመለከታል በተለይ ሚዲያ ምንድን ነው ብሎ ብሮድካስት ነገራችን ላይ ምንድን መሰለሽ፣ አሁን ብሮድካስት ብዙ ጊዜ እንግዲያው የሀገሪቱ የአሰራር ችግር ሊሆን ይችላል። ለምሳሌ አሁን እኔ የሬዲዮ የሚዲያ ፕሮግራም እንዳዘጋጅ ይሄ የብሮድካስት ፈቃድ ሳገኝ ዶክመንቶችን ይችላል ማቀርቡ ስያሜ ሆን አይደለም። ምንድነው ልክ ማንንም ሰው ሄደው የብሮድካስት ሚዲያ መስራት ፈልጋለሁ ሲል የሙያ ፈቃድ ይሰጣል። የሙያ ፈቃድ ስለዚህ ዶክመንቶችን መሰረት አድርገን ሙያ ፈቃድ ሰጥቶናል። ሚዲያ ማዘጋጀት ልክ ማስታወቂያም እንደዚህ። በነገራችን ላይ አሻም በማስታወቂያም ጉዳይ በአይምሯዊ ንብረት ተመዝግቧል። በሚዲያ ብቻ አይደለም በኢካሽ ተመዘገበ። በሁለቱ ጉዳይ ነው እንደውም በዚህ በአዋጅ በዚህ በአይምሯዊ ንብረት ቁጥር 35 እና 41 የሚባሉ ሁለት አሉ። በሁለቱም ነው የተመዘገበ። አንደኛው የማስታወቂያ ጉዳይ ነው፣ አንደኛው የሚዲያ ጉዳይ ነው። በሁለቱም ጉዳይ ይህን ስም እንድንጠቀም ፈቃድ ያገኛል። ብሮድካስት የሚዲያ የማዘጋጀት ስራ ሲሰጠን እኔ ደግሞ ብስራት ኤፍኤም ሄደን አየር ሰዓት ስንይዝ ስያሜውን የሰጠነው እኛ ነው። የዛሬ 6 ዓመት እና አሻም የሚል ስያሜ ይዘን ሰራ። ምንድን ነው ፈቃዳችሁ? ይኸው የብሮድካስት ፈቃድ አለ፣ ሙያ ፈቃድ። ለምሳሌ ጣቢያ ስንከፍት ግን ብሮድካስት ይመለከተዋል። አሁን ምንድን ነው እነሱ ጣቢያ ለመክፈት ብሮድካስት ሄደዋል፣ እኛ አየር ሰዓት ይዘን ስለምንሰራ ከዛ አንጻር ነው የመጣው ብሮድካስት። ለምሳሌ አሁን አሻም ቴሌቪዥንን ያውቀዋል። ግን እንደዛም ሆኖ የተለያዩ ሚዲያዎች አሁን እስከ ሳምንት ድረስ የተለያዩ የመንግስትም የግልም ተቋማት ደብዳቤ እኛ ቢሮ ነው የሚያመጡት፣ ለአሻም ቴሌቪዥን የሚ አንተው እንቀበላለን። ለምን? ለህጉ ያስፈልገናል እኛ እና እንቀበላለን። ለአሻም ቴሌቪዥን የሚል ደብዳቤ ይመጣል፣ እንገኛለን ሁላ እና በጣም ብዙ ከክፍለ ሀገርም ከዚህም ነው የሚመጡት እና እኛ ነን የሚመስላቸው ምድር ምክር ቤት ላይ ያሉ ይመጣል እኛ እና እንዲህ አይነት ነገር ሁሉ እያጋጠመ ነው። እንግዲህ ያው በህግ ስለያዘው ብዙ እንትን ማለት ባይቻልም ያለው ሂደት ነው። Thank you.